ጤና ይስጥልን ወደ ተከበራችሁ የዩቱብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው ዩቱብ ኢትዮጵያ ውስጥ ክፍያ አቆሟል። ምናልባት ታምበነኑ ስታዩ ትንሽ ያስደነግጣል። ግን ዩቱብ ክፍያ ኢትዮጵያ ውስጥ ያቆመው ከኢትዮጵያ ያሉት እይታዎችን ዩቱብ አይከፍልም። ይሄ ማለት አሁን አሳያችኋለሁ ሙሉ እኔ የክፍያ ሲስተም ዩቱብ አናላይቲክስ ላይ ገብቼ እያንዳንዱን አሳያችኋለሁ ማለት ነው። እስከመጨረሻው አብራችሁን ቆዩ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም የደውል ምልክቷን ኦን ላይ ማድረግ እንዳትረሱ። እንዲሁም ይሄ ቪዲዮ ለብዙ ዩቲዩበሮች ወይም ለብዙ ሰዎች እንዲደርስ ይሄን ቪዲዮ ላይክ በማድረግ ጀምሩ። እሺ ወደ ቪዲዮአችን እንሄዳለን። አናላይቲክስ ላይ ገብተን በዚህ ወር ምን ያህል እንዳገኘን እናያለን። ከምን ሀገር ብዙ እንዳገኘን ከየት ሀገር ብዙ እንዳገኘን እያንዳንዱን እናያለን። ዩቱብ ስቱዲዮ ላይ ገብተን እናያለን። እሺ ወደ ዳሽቦርዳችን መጣን እና ኢትዮጵያ ውስጥ የሚታዩ ቪዎች ምንም ገንዘብ የላቸውም። ወደ አናላይቲክስ ገብቼ ላሳያችሁ። ይሄ ማለት ይሄን ማሳያችሁ ምንድነው? አንደኛ ቪዲዮአችሁ ኢንተርናሽናል ብታረጉት ኦር በእንግሊዘኛ ምናልባት የኔም ቻናል አሁን ከቅርብ ጊዜ በኋላ በእንግሊዘኛ ይሆናል የሚል ሐሳብ አለኝ። ስለዚህ እዚህ ጋር አናላይቲክስ የሚለውን ክሊክ አድርጉት። ምና የኢትዮጵያ ውስጥ ብዙም አድቨርታይዝመንት ስለሌለ ነው ይሄን ይመስላል። ያው የእናንተው ቻናል ስለሆነ ሃይድ አላረገውም። በዚህ ወር ውስጥ በ28 ቀን ውስጥ ያገኘነው ነው። ይሄ ሰሞኑ ቪዲዮ ስላለቀው በጣም ቀንሷል ማለት ነው። ቀንሷል። እዚህ ጋር እንደምትመለከቱት ባለፉት ወራቶች እጥፍ ነበር ይሄኛው። ያው በሰራችሁት ልክ ነው የሚከፈላችሁ ዩቲዩብ ማለት ነው። በሰራችሁት ልክ ነው የሚከፈላችሁ። አሪፍ የክፍያ ፕላትፎርም ነው። በሰራችሁት ልክ ላይፍ ታይም የሚከፍላችሁ ሲስተም ነው ዩቲዩብ ማለት ነው። ስለዚህ አሁን ወደ ክፍያው እያንዳንዱ ሀገር ገብተን እናያለን ማለት ነው። ስለዚህ በቀጣይ ወር አሁን በዚህ ወርም ከኢትዮጵያ እይታዎች ያገኘነውን ገንዘብ እናያለን። እንደ 00 ነው ታዩታላችሁ። አድቫንስ የሚለው ላይ እንገባለን። ከዛ እዚህ ጋር ጂኦግራፊ የሚለውን ክሊክ እናደርጋለን። ጂኦግራፊ የሚለውን ክሊክ ካደረግን በኋላ ወደ ታች እንሄዳለን። እዚህ ጋር ኖርማል ቪው ነው የሚያሳየው። ስለዚህ አሁን እኔ ገንዘቡን እንዲያሳይ ስለፈለኩ እዚህ ጋር ፕላስ ሳይኗን አነካለሁ። ከዛ ወደዚህ ጋር በመምጣት ዩር ኤስቲሜት አድ ሪቬኒው የሚለውን ይሄኛውን ክሊክ አደርገዋለሁ። ከዛ ወደ ታች እንመጣለን። እንደምትመለከቱት በመጀመሪያ ደረጃ ያለው ዩናይትድ ስቴትስ ነው። ይሄ የ28 ቀኑ ነው። እዚህ ጋር በኋላ ኦል ላይ አድርጌ እስከዛሬ ያገኘነውን እናያለን ማለት ነው። እንደምትመለከቱት በመጀመሪያ ደረጃ ላይ ያለው ዩናይትድ ስቴትስ ነው። $32 በስንት በ1261 ቪው $32 ማለት ነው። ይሄ ከአሜሪካ የተገኘ ብቻ በ1000 ምናምን ቪው ማለት ነው። ቀጥሎ ዩናይትድ አረብ ኤምሬት ነው። በሁለተኛ ደረጃ ያለው ዱባይ ያላችሁት ማለት ነው። በጣም ነው ማመሰግናችሁ የምትከታተሉኝ። በሶስተኛ ደረጃ ሳውዲ አረቢያ ነው። ሳውዲ አረቢያ ያላችሁ እህቶቻችን በጣም ነው እናመሰግነው ስለምትከታተሉኝ። በቀጣይ ጀርመን ነው። እንደምትመለከቱት በመጀመሪያ ያለው ዩናይትድ ስቴትስ ነው። እዚህ ጋር ኢትዮጵያ ሚል የለም። እሺ ኢትዮጵያ ሚለውን አሁን እንዴት እናገኛለን? በቪው ኒድ በቪው ስንሄድ ኢትዮጵያ ውስጥ በቪው አንደኛ ናት። እቺ ቪው ሚለውን ክሊክ ላርጋት። ክሊክ ላድርገው። እንደምትመለከቱት በቪው ደረጃ ኢትዮጵያ 32000 ቪው አለ። 32000 ቪው ኖሮት ግን እንደምትመለከቱት ኤስቲሜት ሪቬኒው 00። ይሄ ማለት ምንድነው? ኢትዮጵያ ውስጥ ከዚህ በፊትም ብዙም አይደለም፣ አሁን ግን ሙሉ ለሙሉ ጠፍቷል። ሙሉ ለሙሉ ኢትዮጵያ ውስጥ የሚታዩ ቪዎች ገንዘብ አይሰሩም ማለት ነው። ገንዘብ አይሰሩም። እንደምትመለከቱት በመጀመሪያ ደረጃ ላይ ያለው ዩናይትድ ስቴትስ ነው። ይሄ ማለት ምንድነው? ኢትዮጵያ ውስጥ 100,000 ሰው ቪዲዮአችሁን ከማይላችሁ አሜሪካ ውስጥ 10 ሰው ቪዲዮአችሁን ቢያይላችሁ ይሻላል። አሁን እዚህ ታይም ማለት ነው። እንደምትመለከቱት 00 ነው። ግን እስቲ አሁን ኦል ላይ አድርገን እስከዛሬ ላይፍ ታይም እናርገውና እስከዛሬ ከኢትዮጵያ የሚያዩልን ሰዎች ምን ያህል ቪው አለው የሚለው ነው። እንደምትመለከቱት 164,000 ሰው እስከዛሬ ካለን ቪወሮች ውስጥ 164,000 ሰው ኢትዮጵያ ውስጥ ሆኖ የሚከታተለን ነው። ግን እስከዛሬ ከኢትዮጵያ ቪወሮች ያገኘነው $14 ብቻ ነው። ይሄ ማለት ኢትዮጵያ ውስጥ ያሉ ቪዎች ምንም ገንዘብ አይቆጥርም ማለት ነው። እንደምትመለከቱት አሁን ኤስቲሜት ሪቬኒው ብለን ብናይ አሜሪካ ነው አሁን በአንደኛ ደረጃነት ያለው ማለት ነው። ዩናይትድ ስቴትስ $128 በ4000 ቪው ብቻ
$128 ይሄ ማለት ምንድነው እይታችሁ ከአሜሪካ ሲሆን ይበልጥ አድቨርታይዝመንት ማስታወቂያዎችም አሪፍ ይከፈላል ማለት ነው። ሌላ ዩናይትድ አረብ ኤሚሬትስ ዱባይ ያላችሁት አሁንም በሁለተኛ ደረጃነት ያሉት እነሱ ናቸው። በጣም ነው ማመሰግናችሁ በሁሉም ሀገር ያላችሁ። ሌላ ሶስተኛ ሳውዲ አረቢያ ያለ እዚህ ጋር፣ ሌላ አራተኛ እዚህ ጋር ጀርመን በ1300 ቪው $33 ማለት ነው። ስለዚህ በእያንዳንዱ ሀገር ክፍያው ይለያያል ማለት ነው። ክፍያው ይለያያል በእያንዳንዱ ሀገር። እዚህ ጋር እንደምትመለከቱት ዩናይትድ ኪንግደም አለ $31 በ924 ቪው ብቻ ማለት ነው። ስለዚህ ኢትዮጵያ ውስጥ አሁን ቢቻላችሁ ኢንተርናሽናል ብታረጉት ቪዲዮአችሁን በተቻላችሁ አቅም ደግሞ በእንግሊዘኛ ብትሰሩ እንዲሁም ሰርች ኢንጂን ላይ ብትሰሩ ማለት ነው ብዙ አይነት አይዲያዎች አሉ። ኢትዮጵያ ውስጥ ብቻ የሚታዩ ሳይሆን ሌላ ከሀገር ውጭ የሚታዩ ቪዲዮዎችን አይዲያዎችን ክሬት ብታደርጉ ይበልጥ ይታይላችኋል ማለት ነው። ይሄ የናንተው ኢትዮ ኮምፒውተር ስኩል የዩቲዩብ ቻናል ነው። ያቀረብኩላችሁ ቪዲዮ እንደወደዳችሁት በጣም እርግጠኛ ነኝ። ከዚህ በኋላ የምትሰሩትን ቪዲዮ ምናልባት እንደምታስተካክሉት እርግጠኛ ነኝ። እንደምትመለከቱት የኔን ቻናል ከፍቼ አሳይቻችኋለሁ። እስቲ ባለፉት ወራቶች መች ነው ያቆመው የሚለው እንየው። እሺ እንደምትመለከቱት አሁንም 11000 ቪው ጁላይ ማለት ዛሬ 12 ቀን ሆኖታል ማለት ነው። ጁላይ ከገባ 13ኛ ቀን ነው ዛሬ። እንደምትመለከቱት 11000 ቪው አለን። ከኢትዮጵያ 0 ነው። አሁንም ከኢትዮጵያ 0 ነው። ዩናይትድ ስቴትስ በ2000 ቪው፣ ዩናይትድ ስቴትስ $8 በ413 ቪው ጁላይ። እሺ ያለፉት ወራቶችን ጁንን እስቲ ጁላይ በጣም ቪውም ከፍተኛ ነው። እንደምትመለከቱት ጁላይም $0 ከኢትዮጵያ ግን 37000 ቪው ሙሉ የቻናላችን ተከታታይ ኢትዮጵያ ነው የሚለው ማለት ነው። በዚሁ አጋጣሚ የቻናሌ ተከታታዮች ቪዲዮአችሁን ስታዩ በVPN አርጋችሁ ብትጠቀሙ አሪፍ ይሆናል ብዬ አስባለሁ። የኔም ሪቪው እንደምትመለከቱት አሁንም ዩናይትድ አረብ ኤሚሬት እና ዩናይትድ ስቴትስ 52 ዩናይትድ ስቴትስ ላይ VPN ናችሁን ኮኔክት አድርጋችሁ ብትመለከቱ አሪፍ ይቆጥራል የሚል ሐሳብ አለኝ ማለት ነው። እሺ የሜይን ሜይ ላይም እንደምትመለከቱ 00 ነው። ይሄ ማለት ከሆነ ጊዜ በኋላ ዩቲዩብ ዌብሳይቱንና አፕሊኬሽኑን በፍጥነት አፕዴት በማድረግ ላይ ይገኛል ማለት ነው። ስለዚህ ዩቲዩብ ላይ ስትሰሩ በጥንቃቄ መስራት አለባችሁ። አንዲት ስህተት መፈጸም የለባችሁም። በፍጥነት አፕሊኬሽኑንና ዌብሳይቱን በፍጥነት አፕዴት እያደረገ ያለ ነው። ምክንያቱም ሌሎች ተወዳዳሪ አፕሊኬሽኖች እየመጡ ነው ከዩቲዩብ ጋር። ምናልባት ዩቲዩብ ሊያቆም ስለሚችል በፍጥነት አፕዴት በማድረግ አሁን ከሚመጡ የተሻሉ የክፍያ ፕላትፎርም ያላቸው ከነ ቲክቶክ ጋር ሌሎችም ተጨማሪ ሶሻል ሚዲያዎች ጋር ተወዳዳሪ መሆን ስላለበት በፍጥነት አፕዴት እያደረገ ነው። ለሰዎች አሪፍ የሆነ አቀራረብ እየፈጠረ ነው ማለት ነው። እንደወደዳችሁት በጣም እርግጠኛ ነኝ። በቀጣይ በአሪፍ ቪዲዮ እንገናኛለን። ይሄን ቻናል ለሌሎች ሰዎች ሪኮማንድ ማድረግ እንዳትነሱ። በቀጣይ እስከምንገናኝ ድረስ መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።